መስቀል ብለን እናመሰግነውሳል። ከተቀደሰው ቤት የሰበሰበን አባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የተቆለፈበት ቁልፍ ብርቅርቅ ሰማዩን በእኩሌታ ገምሶ የጨረቃ ሉሊን ድምጥማጡን ምሶ ከሚታየው አድማስ ባሻገር ቀዳዳ የተጨፈገገ የጽልመት ግድግዳ እንባን የታቆረ ደመናን ታቅፎ አንድ ቁልፍ ይታያል ራሱን ቆልፎ። አንገስ ሲዘቀዘቅ ከባህር አሻቅቦ እይታችን ሲዘልቅ ሊሰረስር ገልቦ አንድ እውነታ አለ ከተሽሞነሞነው የባህር አምድ ስር ከሚንቦ ጨቦጨው የአንዲት ውሃ ስደር ጸዳል ከሚረጨው የአዋፋ ዜማ አንድ ወጣት ቁልፍ አለ ፍትሐት የተጠማ። ኮብ ላይ ካህን ያጣ ጋሺ ምረቡኒ ክፋትን ቀመረ ለቁልፉ ነፃነት አንዱ ጀግና ዮቶር ከሜዳው ላይ ቀረ። እሾህና ወስፌ ወረንጦም ተነሳ ለቁልፉ ነፃነት ድልን እያገሳ። ግን ደግሞ ወዳጅ ራሱን አልፈቀደ መቆለፍን እንጂ ክፍት ሆኖ መኖርን መች ቁልፉ ወደደ። እንደ ቅኔው ግልቢያ እንደ አስኳል ስሜቱ ወርቁ ሲመነዘር የግጥሜ ቁልፈቱ ይህንን ይመስላል ምስጢሩ ባንድምታው በተቆለፈበት ቁልፍ ሆኗል ጨዋታው። እንግዲህ በላድምጥ ልንገር ጉድህን በጸጉር ስንጠቃ አሰሱ ገሰሱን በቶሎ አንቅሬ ጽፈቴ ሳይደቃ ወጣቱ ማገር ስለምን ዘመመ ባንተ ቁልፍነት ላይ ተራ መጤ ምዝላል ደምን ቆመ ባንተ ማንነት ላይ ምሰሶ አልባጢስ እንደ ጉንብልነታ የተዘረጋብ የባርነት መንፈስ ሞኝተ እንደ ጅራፍ ራስ መጮ ጉናትህን ገርፈ ወሊትን እንዲሞላ ለበስለ እንጀራ ከምጣድ ላይ ግፈ የጽልመት አለንጋ ልብህን አብስሞ በደህየ ልጋግ መላቅህን ቀማ ቆላልፎ አሰረ ዘግጦ በመኖር ግዲያ ድምጠኝ ህሊናህን ገዛው አገር ልብሱ ጥቂቱ ነዋይ ሰጥቶ ልብህን ሸመተው መንዝሮ በኪሱ ደዌ ለጠበሳት ለምስኪኗ እናት እንዳትሆናት አክሊል ዘርቶ አረሰብ በውድህም ሰካው የትንባሆን ሾተ። እንግዲህ በላ ድምጥ የምስኪናን አዝራር አንተ ቀሊል ቁልፎይ ህሊናህን አጥራ አቅንተ ተመልከት ጉም ካዘለው ሰማይ የዓለም ጉያ አያታል ምግብ እንጂ ነፍስ አይሰጥም ቶሎ ገስግስ ከመቅደስ ደጅ ቀኑ መሽቶ ሳይጨላልም ሌቱን ተጋ በማህሌት ለቅዳሴ ማልደነቃ ከልብ ላይ እንድጥለው ቆላፊህን በእጇ ፍቃ እመቤቴ ማርያም ሆይ ብለህ ጥራት ታምሯንም ሁሌ ስማ ልብ ጠርቶ ላይ ካቅና ታያታለ ፊት ቆማ። አንተ ማለት የሰማይቱ የእግሩ ወላጅ በሰይፍ እጁ የጠበቀ በነጭ ፈረስ መሀል ዘምቶ የድል ሸማን ያስታጠቀ አንተ ቁልፎይ አንተ ማለት ቁልፍ ኮነ የሰው አዝራር ደስታን ከፋሽ ሳቅን ዘሪ ጀግና ተሚ ባለ ክታብ ቅኔ ድጓን አመስጣሪ አንተ ማለት አካላት ተሸምኖ በወንድሜ የላብ ውጊያ በፈረሰ ክቡር ስጋ እንደ ዝናብ ጠላ አርብቦ ከፍ አርጎሃል የደም ዋጋ። ይመስክረኛ ያ ተራራ ሸንተረሩ ጥልቁም ዋሻ ያድዋዋ ያፈር ጎሬ ይናገረኝ ሰፊው ጥርሻ አንተ ማለት ደቂቅ ህፃን ተሰውቶ ለአንተ መቆም ካህን ወድቆ ብዙ መቅደስ ፈራረሰ መቅደስ ልብ ተጠብቆ አንተ ማለት የእናት ጎጆ ያ ፈገግታ እሳት በላው ድርማጀቷ ልቧ ደብቶ ለቁስል ሰላም አጣ መቀነቷ ለአንተ መቆም የገበሩት የደም ጠበል እንጥፍጣፊ ሞታቸው ውስጥ ይወት ሰጥቶ እንዳትሆን ገሎ ጠፊ እናማ ስበለኝ ገብቶሃል እናማ እይታህን አጠራርተ ቆላፊህን ዘምተ ቅጣ ከሱስ ባህር ጸሊም ጽልመት ጎራ ራስህን ነጥቃ ወጣ። እናማ ከሴት ጉያ ተሸምኖ ላለ ጀግና ድል ሞቱ ነው የመስቀሉን ህማም አዝለ ከሴት ጉያ ተሸምኖ ላለ ጀግና ድል ሞቱ ነው ኢትዮጵያ ልጅ ትውልቱት ሎሌው ወንድነት ነው ማንነቱ። የመስቀሉን ህማም ቀራኒውን አስብ ያንን ጎለጎታ ለነፃነት ድል ጠፍርህን ተጠቅመ ቆላፊህን ግታ በሰባት ለጊዜ